ሰላም እንዴት ናችሁ? የኢትዮ አይሲቲ ሚዲያ ተከታታዮች ባለፈው ቱቶሪያላችን ስለ ሰርቨር 2012 አጫጫን ለማየት ሞክረናል። ዛሬ ደግሞ ከዛው የቀጠለ ቱቶሪያል ይኖረናል። ለዚህ ቱቶሪያል አንደኛው ያው ዊንዶውስ ሰርቨር 2012 የተጫነበት ፒሲ ያስፈልገናል። ሌላው ደግሞ ዊንዶው 10 ፒሲ ያስፈልገናል ማለት ነው። ያው ክላይንቱን በዊንዶው 7 ኢንስቶልድ በሆነ ፒሲ መጠቀም ትችላላችሁ። but better to use this one the latest one ማለት ነው። ስለዚህ ዛሬ ለማየት የምንሞክረው እንግዲህ ላስት ዊክ ለማስታወስ ያክል ሰርቨር 2012ን እንዴት እንደምንጭን ለማየት ሞክረናል። በተጨማሪ አይፒ አድሬስ እና ኮምፒውተር ኔም ቼንጅ አድርገን ነው ያቆምነው ማለት ነው። ስለዚህ ይሄኛውም ቱቶሪያላችን ከዛው የቀጠለ ይሆናል ማለት ነው። ስለዚህ እነዚህን ኮንፊገር ካላረጋችሁ ኮንፊገር መሆን መቻል አለባቸው። እዚህ ጋር ሁለት ነገር ኮንፊገር አድርገናል ወይም ደግሞ አጀስት አድርገናል ላስት ታይም። የመጀመሪያው ኮምፒውተር ኔም ወደ አይሲቲ ሰርቨር ቼንጅ አድርገናል and the other thing አይፒ አድሬስ ስታቲክ አይፒ አድሬስ ለሰርቨራችን ሰጠናል። በዚህ መልኩ አስገብተናል ማለት ነው። ሌላው እዚህ ጋር ማወቅ ያለብን ሉፕ አድርጎ ወይም ደግሞ ሪስታርት በሚያደርግ ሰዓት ኮምፒውተራችን ወይም የሰርቨር ኮምፒውተራችን ሉፕ ባክ አድሬስ ነው የሚይዘው ይሄ ማለት ነው። ምንም ብናስገባ ወደዚህ ቼንጅ ያደርጋል ማለት ነው። ስለዚህ መጀመሪያ ስታስገቡ ግን ይሄንን ታች ማስገባት መርሳት የለብንም ማለት ነው። ስለዚህ የመጀመሪያው የሚሆነው ይሄን መስራት ይኖርብናል ማለት ነው። ስለዚህ the first ሮልን አድ እናደርጋለን። አክቲቭ ዳይሬክተሪ እንዴት አድ ይደረጋል፣ በተጨማሪ DNS እንዴት አድ እንደምናደርግ ከዛ በኋላ ዩዘር ተጠቅመን which is client PC ማለት ነው እንዴት ዶሜናችን ላይ ጆይን አድርገን የተለያዩ ዩዘሮችን እየከፈተን መጠቀም እንችላለን የሚለውን ለማየት እንሞክራለን ማለት ነው። በመጀመሪያ in order to install active directory you can use here manage which is from server manager. server managerን ከከፈታችሁ በኋላ manage ላይ ክሊክ ታደርጋላችሁ and you can choose add roles and features የሚለውን በመምረጥ አድ ማድረግ ትችላላችሁ ማለት ነው። ሌላው ምርጫ you can right click here እዚህ ጋር all server መርጣችሁ you can right click here and add roles and features ሁለቱንም ስቴፖች መጠቀም ትችላላችሁ ማለት ነው። and after that you will gonna see this first window ይሄንን የመጀመሪያ ዊንዶው ታያላችሁ። እንግዲህ እዚህ ጋር ያለው ነገር የተወሰኑ ነገሮችን ዲስክራይብ ያደርግልናል። we will gonna click next and ሁለት ቾይዞች ይኖሩናል ሮል ቤዝድ ኦር ፊቸር ቤዝድ ኢንስታሌሽን ኤንድ ሪሞት ዴስክቶፕ ሰርቪስ ኢንስታሌሽን። የመጀመሪያውን ዲፎልቱን መርጠን እናልፋለን and we'll gonna click next and here የሰርቨራችንን ኔም ነው ዲስፕሌይ የሚያደርገው። በተጨማሪ አይፒ አድሬስ ነው የተጫነውን ኦፕሬቲንግ ሲስተም እዚህ ጋር እንደምታዩት ዲስፕሌይ ያደርጋል። ምንም የምንቀይረው ነገር የለም። ኔክስት ክሊክ እናደርጋለን። ስለዚህ ከዚህ በፊት እንደምናውቀው ሮሎች ልክ እንደዚህ ዲስፕሌይ ሆናሉ ማለት ነው። ከዚህ በፊት በነበሩት ቨርዥኖችም ላይ እንዳለው ማለት ነው። ስለዚህ እነዚህ የተለያዩ ሮሎችን በተለያዩ ቱቶሪያሎች ለማየት ሞክራለን። ለዛሬ አክቲቭ ዳይሬክተሪ እና DNSን የምናይ ይሆናል ማለት ነው። we'll gonna click here active directory domain service የሚለውን መርጣለን and after that add features ላይ ክሊክ እናደርጋለን። እንደምታዩት አድ ሆኗል and we'll gonna click next and here እዚህ ጋር የምናያቸው ፊቸሮች ናቸው። የተለያዩ ፊቸሮችን ባይ ዲፎልት አድ የሚደረጉትን ምንም ቼንጅ አናረግም። we'll gonna click next አሁንም ኔክስት ክሊክ እናደርጋለን። እዚህ ጋር የምናያቸው ነገሮች እንግዲህ ኦልሬዲ ለአክቲቭ ዳይሬክተሩ የሚያስፈልጉ ኢንፎርሜሽኖችን አድ አድርገናል። ኢንስቶል ለማድረግ ራሱን እያዘጋጀ ነው። ስለዚህ እዚች ጋር ከጨረሰ በኋላ ሪስታርት እንዲያደርግ እዚች ጋር ቲክ እናደርጋለን። አውቶማቲካሊ ሪስታርት ያደርጋል ማለት ነው አክቲቭ ዳይሬክተሪውን ጭኖ ሲጨርስ ማለት ነው። we'll gonna click install. now already እንደምታዩት ጨርሷል። እንግዲህ you can use this one promote this server to a domain controller and the other thing server 2012 ላይ ሌላው ዲፍረንስ ምንድነው? እዚህ ጋር close ብላችሁ you can wait። ስለዚህ እዚህ ጋር ኖቲፊኬሽን እዚህ ጋር ይሰጣችኋል ማለት ነው። ምን ላይ እንደደረሰ የመጀመሪያው የጫነው ጨርሷል። ከዛ በኋላ ሌላ የሚዘጋጅ ካለ ፕሪፔር ያደርግልናል ማለት ነው። ስለዚህ አሁን ከዛ ጋር ካጠፋሁት I can open it like this ማለት ነው። ልክ እንደዚህ መክፈት ይችላል ማለት ነው። ስለዚህ ብናጠፋውም እዚህ ኖቲፊኬሽን ላይ ማግኘት እንደምንችል አንደርስታንድ እንድታደርጉ ነው።
next promote this server to a domain controller የሚለውን መርጣለን or else you can use from here also ሁለቱም ተመሳሳይ ነው ከዚህ መምረጥ እንችላለን ማለት ነው ስለዚህ ይሄ ደግሞ DNS create እናደርጋለን which is domain ማለት ነው domain create እናደርጋለን so ሁለተኛውን ስቴፕ ነው የጀመርነው የመጀመሪያው active directory ነው ኢንስቶል ያደረግነው አሁን ደግሞ DNS create እናደርጋለን which is domain ማለት ነው so from the first እንግዲህ window display ሲሆን we're going to choose add a new forest የሚለውን እዚህ ጋር እንመርጣለን and we're going to add our domain name እንግዲህ domain nameአችን extension it has to be .local .com .net እነዚህ ኢንተርኔት ላይ የምናገኛቸው ኤክስቴንሽኖች .mil እነዚህ በሙላ መጠቀም እንችላለን .org so አንዱን መርጣለሁ ለምሳሌ እኔ let me use ict.com you can use any name by the way ከኤክስቴንሽኑ በፊት any name መጠቀም ትችላላችሁ and after that we will click next ማለት ነው እዚህ ጋር ግን ለምሳሌ ICT ብዬ ባስገባ ኤክስቴንሽን ሳልሰጠው አይሰራም ይሄንንም ማወቅ አለባችሁ ማለት ነው ስለዚህ እዚህ ጋር እንደዚህ አይነት ኤረር ካገኛችሁ ኤክስቴንሽን ሚስ አድርጋችኋል ማለት ነው ኤክስቴንሽን ኔም or .com or .org ለነገርኳችሁ .net እነዚህ ኢንተርኔት ኤክስቴንሽኖችን ጠቅላላ መጠቀም ትችላላችሁ ማለት ነው ስለዚህ we'll gonna click next now እንደምታዩት አክሰፕት አድርጎታል so የመጀመሪያው ዶሜን ኔም አድ ካረግን በኋላ የሚቀጥለው ዲስፕሌይ የሚሆነው ዊንዶው ይሄን ይመስላል and here restore more password ከዚህ በፊት በነበሩት ወይም ሰርቨሮች ላይ ከነበረው ጋር ተመሳሳይ ነው ስለዚህ እሱን እዚች ጋር ፓስወርድ እናስገባለን በተጨማሪ ኮንፊርም እናደርጋለን ማለት ነው ስለዚህ እኔ የሰርቨሬን ፓስወርድ ተጠቀማለሁ ማለት ነው and confirm ማድረግ አለብን ተመሳሳይ ፓስወርድ መጠቀም አለብን and we'll gonna click next and here ምንም የምንቀይረው ነገር የለም አሁንም click next and here net bios domain ኔማችን ዲስፕሌይ ይሆናል which is ከ.com .org ከኤክስቴንሽኑ ውጪ ያለችዋ ኔም ዲስፕሌይ ትሆናለች ለምሳሌ እኔ ict.com ስለሆነ ICT ዲስፕሌይ ይሆናል ማለት ነው and next we'll gonna click next so የሰርቨር ዴስቲኔሽን ፎልደራችን NTDS ነው እዚህ ውስጥ ነው ሁሉም ነገር ሴቭድ የሚሆነው so we don't need to change anything here and we'll gonna click next and now እዚህ ጋር እንግዲህ የመረጥናቸው አድ ያደረግናቸው ጠቅላላ ለምሳሌ ኔት ባዮስ ኔሜ ዶሜን ኔሜ ኤቭሪቲንግ እዚህ ጋር እስካሁን ሰራቸው የነበሩት ነገሮች ዲስፕሌይ ይሆናሉ ማለት ነው so correct ከሆነ we'll gonna click next ምናልባት መቀየር ኖርበት ቼንጅ ሳናረገው ረስተን የመጣነው ነገር ካለ ፕሪቪየስ ተመልሰን ክሊክ ያደረግን ማስተካከል እንችላለን ማለት ነው so we'll gonna click next and now DNSን ኢንስቶል ለማድረግ ፕሪሪኩዊዚቶችን ቼክ ያደርጋል ማለት ነው so in case ከዚህ በፊት የሰራናቸውን ስራዎች ምናልባት ያልሰራን ከሆነ እዚህ ጋር ፌል የማድረግ እድሉ ሃይ ነው የሚሆነው ለምሳሌ IP address ከሌለው አንዳንድ ፒሲዎች ኮኔክሽን ሪኳየር ያደርጋሉ ስለዚህ እዚህ ጋር ፕሪሪኩዊዚቱ ማያሟላ ከሆነ ተመልሰን ሄደን ቼክ ማድረግ ያስፈልጋል ማለት ነው ወይም ማስተካከል ያስፈልጋል ማለት ነው እዚህ ጋር ምን እንደሆነ ኤረሩ ይነግረናል ማለት ነው ስለዚህ ሁሉም ነገር ከተሟላ ሰክሰስፉል ከሆነ እንደዚህ እንደምታዩት ዲስፕሌይ ይሆናል ኔክስት ኢንስቶል እናደርጋለን DNSን ማለት ነው ሶ እንግዲህ ኢንስቶል እያደረገ የተወሰነ ስቴጅ ከጨረሰ በኋላ ሪስታርት ያደርጋል ሪስታርት አድርጎ በሚጀምር ሰዓት አክቲቭ ዳይሬክተራችንም ዶሜን ስትራክቸሩ ሙሉ ለሙሉ የተስተካከለ ይሆናል የሰርቨራችን ማለት ነው ሶ ሲጨርስ እዚህ ጋር ዲስፕሌይ ያደርጋቸዋል ለምሳሌ ሳይን አውት እንደሚያደርግ ማለት ነው ሪስታርት እንደሚያደርግ ሶ ሪስታርት አድርጎ በሚጨርስ ሰዓት ደግሞ ያለውን ነገር አብረን እየሰራን ምንሄድ ይሆናል ማለት ነው so the next one connection exist እንዲያደርግ ለዛሬ እንግዲህ የምናየው ስታቲክ IP ለክላይንቱም ሰጥቼ የምናየው ይሆናል
ለሰርቨሩ ኦልሬዲ 101 ሰጥቻለሁ። ስለዚህ ለክሊያንቴ እንሄድና ደግሞ ስታቲክ አይፒ አድሬስ እንሰጣለን ማለት ነው። ኔክስት ቱቶሪያሎች ላይ ደግሞ ዲኤችሲፒ ኮንፊገር አድርጌ የምናይ ይሆናል ማለት ነው። ስለዚህ ዊንዶው 10 ላይ እንሄዳለን። ሶ ኢተርኔት እንመርጣለን። ቼንጅ አዳፕተር ኦፕሽን ሶ we'll gonna configure the IP-ውን ኮንፊገር እናደርጋለን። ሶ ተመሳሳይ ኔትወርክ አድሬስ ሊኖራቸው ይገባል ከሰርቨሩ ጋር ማለት ነው። ስለዚህ የሰርቨሬ ክላስ ሲ ነው የተጠቀምኩት 192.168 100 ነው የተጠቀምኩት። ስለዚህ 24 ቢቱ ተመሳሳይ መሆን መቻል አለበት ማለት ነው። ሶ ይሄንን የመጨረሻዋን እንደፈለኩ መቀየር እችላለሁ ማለት ነው። ሶ ሰብኔት ማስኩ እንደምታዩት የክላስ ሲ ነው ማለት ነው። ሶ ፕሪፈርድ ዲኤንኤስ ሰርቨር ላይ 192.168.100 አንድ እንጠቀማለሁ ማለት ነው። ቢኮዝ ዲኤንኤስ ሰርቨሬ አይፒ የተሰጠው ይሄ ስለሆነ ማለት ነው። ሶ ብዙ ጊዜ ሚስ የምናደርገው አንዱ ነገር ይሄ ነው። ሶ እዚህ ጋር ጥንቃቄ ማድረግ ያስፈልጋል ስታቲክስ እንጠቀም ማለት ነው። የራሱን በስተት ብዙ ሰዎች የሚያስገቡ አሉ። ስለዚህ መሆን ያለበት የሰርቨሩን ነው እዚህ ጋር ማስገባት ያለብን ማለት ነው። ስንጨርስ ክሊክ ኦኬ ሶ ክሎዝ ብለን የምንወጣ ይሆናል ማለት ነው። ሶ ኔክስት ወደ ሰርቨራችን እንመለስና ደግሞ የቀሩን ነገሮች ምንጨርስ ይሆናል ማለት ነው። ሶ the next thing እንግዲህ ሰርቨር ላይ የምናደርገው ምንድነው? we already prepared our active directory and the other one DNS already አዘጋጅተናል። የሚቀጥለው እንግዲህ አክቲቭ ዳይሬክተሪ እና ዲኤንኤሳችንን በመጠቀም የተለያዩ ኦዮችን ክሬት እንዴት እንደሚደረግ ግሩፕ ዩዘር ክሬት እናደርጋለን ማለት ነው። ከዛ በኋላ የመጨረሻ የሚሆነው ክላይንታችንን ጆይን የምናደርግ ይሆናል ማለት ነው። ስለዚህ ኔክስት እንግዲህ እዚህ ጋር ፕሮሰስ እያደረገ ነው። እስኪጨርስ ትንሽ ዋይት ማድረግ ይጠበቅብናል። ሶ እንደምታዩት ነው ጨርሷል። እንግዲህ ቱልስ ላይ ክሊክ እናደርጋለን። ሶ የተጫኑትን ነገሮች ሙሉ ለሙሉ ማየት ትችላላችሁ። አክቲቭ ዳይሬክተሪ እዚህ ጋር አድ ሆኗል and DNS here አድ ሆኗል ማለት ነው። ሶ we can access it from here ወይም ደግሞ ከአድሚኒስትሬቲቭ ቱል ውስጥ እዚህ ውስጥም ገብተን አክሰስ ማድረግ እንችላለን ማለት ነው። ስለዚህ እዚህ ውስጥም የተጫኑትን ማየት እንችላለን ማለት ነው። ስለዚህ አክቲቭ ዳይሬክተሪን you can put it shortcut here shortcut ክሬት ማድረግ ትችላላችሁ ኤቭሪ ታይም ስለምንጠቀምበት ማለት ነው። ሶ ኔክስት we can create users OU group እነዚህን እዚች ጋር ክሬት እናደርጋለን ማለት ነው። ስለዚህ ሳምፕል 2 OU ክሬት አደርጋለሁ። አጌን 2 ግሩፕ ክሬት አደርጋለሁ። በተጨማሪ ደግሞ 4 ዩዘሮችን ክሬት ማድረግ ይሆናል ማለት ነው። ሶ ራይት ክሊክ here the domain or you can right click here and new and we have to choose organizational unit. So the first one let me give management and the other one let me right click here new organizational unit. ይህን ጥንቃቄ ማድረግ ያለብን ማናጅመንት ራሱን የቻለ ኦዩ ነው። ኦርጋናይዜሽናል ዩኒት ኦዩ ማለት ላይክ ኮንቴነር ማለት ነው። ልክ እንደ ፎልደር የተለያዩ ነገሮችን ማኔጅ ስናደርግ አንድ ቦታ አድርገን ለመጠቀም ኦርጋናይዜሽናል ዩኒትን መጠቀም እንችላለን ማለት ነው። ስለዚህ here I will gonna add staff ለምሳሌ አንድ ካምፓኒ ኦርጋናይዜሽናል ዩኒት ማናጅመንት እና ስታፍ ብዬ እዚህ ጋር ከፋፍያለሁ። ሶ እንደምታዩት 2 ኦዮች አሉ ማለት ነው። ሶ ማናጅመንት ውስጥ let me create group which is called finance ማናጅመንት ውስጥ ፋይናንስ የሚል ግሩፕ ክሬት አደረኩ and HR የሚል እንደምታዩት 2 ግሩፕ ክሬት አድርጌያለሁ ማለት ነው። ስታፍ ላይ ደግሞ for example አይሲቲ ስታፍ እዚህ ጋር ክሬት አድርጌያለሁ። by the way we don't need it staff የሚለውን ኔም አያስፈልገንም። just let me put it ICT and the next one and group
አካውንቲንግ ስለዚህ ሳምፕል ስለሆነ ሁለቱ በቂ ናቸው ሁለት ግሩፕ ክሬት አድርጌያለሁ ማለት ነው እዚህ ጋርም እንደዛው ሁለት ግሩፕ ክሬት አድርጌያለሁ so next let me create two users ሁለት ዩዘሮችን ክሬት ላርግ ፈይሳ and next ሌላው ዩዘር ክሬት ስናደርግ እንግዲህ የተለያዩ ኦፕሽኖች አሉ እዚህ ጋር የምናገኛቸው ማለት ነው ሶ እነዚህን ኦፕሽኖች just ቼክ ማድረግ ያስፈልጋል ማለት ነው ወይም ደግሞ ስትመርጡ የትኛውን ነው የምንፈልገው የሚለውን ማለት ነው ስለዚህ የመጀመሪያው ከተመረጠ ዩዘሩ ፓስወርዱን ኔክስት ሎጊን ላይ ቀይሮ ነው የሚገባው ወይም ብዙ ጊዜ በመስሪያ ቤት ደረጃ እንግዲህ ማኔጅ ለማድረግ ይሄ ነው ጥሩ ሜተድ ማለት ነው ስለዚህ የመጀመሪያውን እንደተመረጠ እንተዋለን ሶ ዩዘሩን ይሄ ነው ፓስወርድ እንደ ሰርቨር አድሚኒስትሬተር ይሄ ነው ፓስወርድ ብለን እንሰጠዋለን ያ ዩዘር ሎግ በሚያደርግ ሰዓት የራሱን ፓስወርድ ክሬት አድርጎ ይገባል ማለት ነው ኔክስት ታይም ማለት ነው አይ ኖ አያስፈልግም ካልን ደግሞ ይሄን እናጠፋለን ስለዚህ ዩዘሩ መቀየር አይችልም እኔ የሰጠሁትን ፓስወርድ ማለት ነው ፓስወርዱ ኤክስፓየር እንዳያደርግ የምንፈልግ ከሆነም ይሄንን እንመርጣለን ማለት ነው አካውንቱ ዲሰብል እንዲሆን የምንፈልግ ከሆነ ደግሞ አካውንቱን ዲሰብል ማድረግ ስንፈልግ ይሄንን እንመርጣለን ማለት ነው ስለዚህ ምርጫችን ያው እንደራሳችን እንደ ፍላጎታችን ወይም ደግሞ ዩዘሮቻችን እንደሚፈልጉት ይሆናል ማለት ነው so let me add password ያው ፓስወርድ ኮምፕሌክሲቲ ነው እዚህ ጋር የምጠቀመው by the way next time እንደ ቼንጅ ኮምፕሌክሲቲ ፓስወርድ እንደ ቼንጅ እናደርጋለን የሚለውንም ቱቶሪያላችን ላይ አካተን ምን ይሆናል ማለት ነው ስለዚህ ለምሳሌ ICT@123 ICT@123 የሚል ፓስወርድ ተጠቅሜያለሁ and I will gonna click on finish ማለት ነው again ሁለተኛ ዩዘር አድ አረጋለሁ ሰሚራ ትባል ዩዘር አለችኝ and let me use this one the same again ስለዚህ ሁለት ዩዘር እዚህ ጋር ክሬት አድርጌያለሁ ማለት ነው ስለዚህ 40ም 30ም ዩዘሮች ቢኖሩ አድ ማድረግ እንችላለን ማለት ነው so let me add ግሩፕ ውስጥ ደግሞ ዩዘሮቹን አድ እናደርጋለን ኔክስት ስለዚህ ግሩፑ ላይ ደብል ክሊክ እናደርጋለን we'll gonna choose member add ምትሏን በተም ክሊክ እናደርጋለን ለምሳሌ ፈይሳ ከሆነ f ክሊክ አድርጌ I can use check name or else ሙሉ ለሙሉ መጻፍ እንችላለን ማለት ነው so check name በሚል ሰዓት እንደምታዩት ፈይሳ የሚለው ሙሉ ስም ዲስፕሌይ የሆነ ነው ማለት ነው so apply okay so ሌሎችም ካሉ ደግሞ እንደዚሁ ሜምበር ያደረግን መሄድ ይተበቅብናል ማለት ነው ስለዚህ ሰሚራ አለች እዚህ ጋር let me use check name apply okay ማለት ነው ስለዚህ ሁለት ግሩፖች አሉኝ ሁለት ዩዘሮች አሉኝ ግሩፕ ውስጥ ሜምበር አድርጌያለሁ ማለት ነው ስለዚህ ግሩፕ ምንድነው የሚጠቅመን ለምሳሌ የተለያዩ ነገሮችን ሼር የምናደርግ ከሆነ ለግሩፑ ሼር ካደረግን እዛ ግሩፕ ውስጥ ያሉት ዩዘሮች ጠቅላላ they can see the file እንግዲህ ቼንጅ ፐርሚሽን ከተሰጣቸው or read or write ከሆነ ፐርሚሽኑ ዩዘሮቹ እንደፈለጉ ፋይሉን መቀየር ማኔጅ ማድረግ ይችላሉ ማለት ነው ስለዚህ 40 ዩዘሮች ካሉ ለ40ም ዩዘሮች እየሄድን ፋይሉን ሼር ከምናደርግ 40ንም ዩዘሮች የሚይዝልን አንድ ግሩፕ ካለ ለአንድ ግሩፕ ሼር አደረግን ማለት 40ዎቹ ዩዘሮች ያን ፋይል አክሰስ ማድረግ ይችላሉ ማለት ነው ስለዚህ ሲምፕል የሚሆነው ለግሩፑ ሼር ብናደርግ ነው ማለት ነው so ግሩፕ ጥቅሙ ይሄ ነው ማለት ነው so ስታፍም ላይ ተመሳሳይ ነገር እንጠቀማለን we will gonna create two users ሁለት ዩዘሮችን ክሬት እናደርጋለን by the name ማህሌት and we're gonna add password here let me change this one and finish and again another user መስፍን ይባል ዩዘር አለኝ ስለዚህ በዚህ መልኩ ሁለቱን ክሬት አድርገናል ማለት ነው ሶ አካውንቲንግ ላይ መስፍንን ሜምበር ላርገው ሶ ኤምኢ ብዬ መጻፍ ነው I will
ዩዝ ቼክ ኔም አፕላይ ኦኬ። አይሲቲ ላይ ማህሌትን አድ አደርጋለሁ። ኦኬ አፕላይ ኦኬ። ስለዚህ ሶስት ነገሮችን ሰርተናል ማለት ነው። መጀመሪያ ሁለት ኦዩ ክሬት አደረግን፣ ማናጅመንት እና ስታፍ። ማናጅመንት ውስጥ ሁለት ግሩፖችን ክሬት አድርጌያለሁ ባይ ዘ ኔም ፋይናንስ ኤንድ ኤችአር። ፋይናንስ ውስጥ አንድ ዩዘር ሜምበር አድርጌያለሁ which is ፈይሳ። ኤችአር ውስጥ አንድ ዩዘር ሜምበር አድርጌያለሁ which is ሰሚራ። ኤንድ ስታፍ ደግሞ አይሲቲ እና አካውንቲንግ የሚሉ ግሩፖችን ማህሌትና መስፍን የሚባሉ ዩዘሮችን ክሬት አድርጌያለሁ። እያንዳንዱ ውስጥ አንድ ዩዘር ሜምበር አድርጌያለሁ ማለት ነው። ስለዚህ ይሄ ሳምፕል ነው። ሁለት ሶስት ዩዘሮችን ደግሞ ክሬት በምታደርጉ ሰዓት በዛው ማየት ትችላላችሁ ማለት ነው። ስለዚህ ኔክስት ምንድነው የምናደርገው? ክላይንታችንን ጆይን የምናደርግ ይሆናል ማለት ነው። ስለዚህ ክላይንት ፒሲ ላይ ሄዳለሁ። So I will gonna right click on this PC ላይ right click እናደርጋለን and we'll choose property። መጀመሪያ ግን አይፒው አጀስት መሆን አለበት ማለት ነው። አይፒው አጀስት ሳይሆን እዚህ ጋር ሄደን የተለያዩ ስራዎችን ብንሰራ አይሰራም። ይሄንንም ማወቅ አለብን። and we'll gonna click here change setting and we'll gonna choose change. now we'll gonna add our domain here. domain የሚለውን ኦፕሽን መርጣለን። ዶሜናችንን እናስገባለን which is ict.com ማለት ነው። so when you press enter ይሄን ዊንዶ የምታዩ ከሆነ ወይም ዲስፕሌይ የሚሆን ከሆነ ፒሲያችሁ ላይ ማለት ነው እስካሁን ያለው ነገር ኮሬክት ነው ማለት ነው፣ የሰራችሁት ነገር ማለት ነው። otherwise ግን ኤረር ዲስፕሌይ የሚሆን ከሆነ ወይ አይፒው ላይ ፕሮብሌም አለ፣ ወይ ኮኔክሽን ላይ ችግር አለ፣ ወይ ዶሜን ላይ ፕሮብሌም አለ። ስለዚህ እያንዳንዱን ከዚህ በፊት የሰራናቸውን ነገሮች ጠቅላላ ማየት ያስፈልጋል ማለት ነው። so next we'll gonna add server user which is administrator። የሰርቨር ዩዘር ኔምን እናስገባለን and ፓስወርድ እናስገባለን ማለት ነው፣ የሰርቨራችንን ፓስወርድ and we'll gonna click OK። so ትክክል ከሆነን ይሄ ሜሴጅ ዲስፕሌይ ይሆናል ኮምፒውተራችን ላይ welcome to the ict.com domain ነው የሚለው እንደምታዩት። we'll gonna click OK again OK and close እንልና ሪስታርት ነው እንለዋለን ማለት ነው። ስለዚህ ፒሲያችን ሪስታርት ካረገ በኋላ ቅድም በፈጠርናቸው ዩዘሮች ከፈለግን በፈይሳ ከፈለግን በሰሚራ ከፈለግን በማህሌት ኦር መስፍንን ተጠቅመን ሎግ ማድረግ እንችላለን ማለት ነው። ሶ ናው እንግዲህ ፒሲያችን ሪስታርት አድርጓል። እንደምታዩት ይሄ መጀመሪያ የራሴ ዩዘር ነው። ሶ አዘር ዩዘር የሚለው መምረጥ አለብን። በዚህ መገባ ከሆነ የመጀመሪያው ክላይንት ወይም ደግሞ የመጀመሪያውን የነበረውን ዩዘር ነው አክሰስ ማድረገው እንጂ ሰርቨር ላይ አይደለም ማለት ነው። ስለዚህ ሰርቨር ላይ ለመግባት አዘር ዩዘር ሶ እንደምታዩት ዶሜን እዚህ ጋር ዲስፕሌይ ይሆናል ማለት ነው። ዶሜናችሁንም ቼክ ማድረግ ያስፈልጋል ማለት ምናልባት ሌላ ዶሜን ላይ ጆይን ካረገና የራሳችሁን የምትሞክሩ ከሆነ አይገባም። ስለዚህ ይሄንንም ቼክ ማድረግ ያስፈልጋል። ሶ ለምሳሌ let me use ፈይሳ and password which is ict@123 ነው የተጠቀምኩት። በሱም እንገባ ይሆናል ማለት ነው። ሶ ናው እንደምታዩት እንግዲህ ሎግ አድርጓል። በፈይሳ ነው የገባ ነው። አሁን እንግዲህ ሰርቨራችን ላይ ሄደን ደግሞ ፋይል ሼር እናደርግና የዛሬውን ቱቶሪያላችንን የምናጠናቀቅ ይሆናል ማለት ነው። ሶ let me create sample folder which is called document and let me open and just text document create አደርጋለሁ። just let me give it 1 2 3 just ሳምፕል የሆነ ነገር ነው የጻፍኩት እዚህ ጋር። ሶ በዚህ መልክ ጽፈን እናስቀምጣለን። ሶ next we'll gonna right click on the document which is created previously and choose share with የሚለውን መርጣለን and specific people። ከዛ ሼር ማድረግ ለምንፈልገው ግሩፕ ሊሆን ይችላል፣ ዩዘር ሊሆን ይችላል፣ እዚህ ጋር አድ ማድረግ እንችላለን ማለት ነው። ስለዚህ እኔ ማናጅመንት ኦይ ውስጥ ማለት ነው ፋይናንስ እና ኤችአር ክሬት አድርጌያለሁ።
ሶ ይሄንን ሼር ማድረግ የምፈልገው ለፋይናንስ ነው። ሶ እንደምታዩት ፋይናንስ ብዬ ጽፌ ሼር አድርጌያለሁ። ሶ እዚህ ጋርም ዲስፕሌይ እየሆነ ያለው የግሩፕ አይከን ነው። ስለዚህ ለግሩፑ ሼር እንዳደረኩ እርግጠኛ መሆን ይቻላል ማለት ነው። ስለዚህ እዚህ ጋር ሌላው ፐርሚሽን ሌቭል፣ ሁለት አይነት ፐርሚሽን ሌቭሎች አሉ። አንደኛው ሪድ ነው። ሪድ ከሆነ እንግዲህ ዩዘሩ ሪድ ማድረግ ብቻ ነው ወይም ማየት ብቻ ነው የሚችለው ማለት ነው። ከዛ ውጪ ምንም ፋይሉን ቼንጅ ማድረግ አይችልም ማለት ነው። ሪድ ኦር ራይት ፐርሚሽን ከሰጠነው ግን ቼንጅ ማድረግ ይችላል፣ መቀየር ይችላል ማለት ነው። ሶ ሌት ሚ ጊቭ ሪድ ኦር ራይት ፐርሚሽን። ሶ ሼር እንላለን። ዊ ዊል ክሊክ ደን። ሶ ኔክስት እንግዲህ እዚህ ጋር ዊንዶው 10 ላይ እንሄዳለን። አንድ ዊል ጎና ኦፕን ፋይል ኤክስፕሎረርን እንከፍታለን። አንድ እዚህ ጋር እንደምታዩት ኔትወርክን እንከፍታለን። ሶ መጀመሪያ ላይ እንግዲህ ኖቲፊኬሽኑ ወይም ደግሞ ዳታ ሼሪንጉ ኦፍ ከሆነ እዚህ ጋር ተርን ኦፍ ሚል ዲስፕሌይ ያደርጋል። የኔ ኦልሬዲ ኦን ስለሆነ ነው። እዛ ላይ ክሊክ በማድረግ ኦን እንዲሆን ማድረግ ይቻላል ማለት ነው። ሶ ኔክስት እንግዲህ ፓዝ ነው እዚህ ጋር የምናስቀምጠው። ይሄም ከፕሪቪየስሊ ከነበሩት ጋር የሚለይበት አንዱ ነገር ነው ማለት ነው። ሶ እዚህ ጋር ፓዙ ምንድነው የምንጠቀመው የሚለውንም ለማሳየት ሞክራለሁ። ሶ ዊንዶው 10 ላይ መጀመሪያ ቱቶሪያል ላይ ማለት ነው ክሬት ያደረግነው ኔም አለ ወይም ለሰርቨራችን የሰጠነው ኔም አለ። ሶ እዚህ ጋር እንደምታዩት አይሲቲ ሰርቨር ነው። ስለዚህ እሱን ነው እዚህ ጋር የምጠቀመው ማለት ነው። ስለዚህ ሁለት ባክስላሽ እንደምታዩት አስገባለሁ። ኤንድ አፍተር ዳት አይሲቲ ሰርቨር ብዬ ራይት አድርጌ ኢንተር ፕረስ በማድረግ ሰዓት እንደምታዩት ኔትወርክ ውስጥ ገብቶልኛል። ሶ ናው ዩዘር ላይ ክሊክ አደርጋለሁ። አድሚኒስትሬተር መርጣለን። ኤንድ አጌን ዴስክቶፕ ኤንድ ዶኪመንት። ሶ እንደምታዩት ክሬት የሆነው ኖትፓድ ፋይል ወይም ቴክስት ዶክመንት ዲስፕሌይ ሆኗል ማለት ነው። ስለዚህ ዩዘሩ አሁን ለምሳሌ መቀየር ቢፈልግ እዚህ ጋር መቀየር ይችላል ወይም ቼንጅ ማድረግ ይችላል ማለት ነው። ስለዚህ ለምሳሌ ዩዘሩ ኦኬ ቴንክስ ብሎ ጀስት አድ አድርጓል። ሴቭ በማድረገው ሰዓት አክሰፕት አድርጎታል። እንደምታዩት ሾርት ከት ኪቦርድ ላይ ስለተጠቀምኩ ነው። ስለዚህ አሁን ተመልሰን ሄደን ቼክ እናደርጋለን ማለት ነው። ስለዚህ እዚህ ጋር ተቀይሯል አልተቀየረም የሚለውን ቼክ እናደርጋለን። ሶ ዶክመንት ላይ 1 2 3 በምንከፍት ሰዓት እንደምታዩት ቼንጅ ሆኗል ማለት ነው። አሁን ደግሞ እስቲ ፐርሚሽኑን ቼንጅ ላድርገው። ሶ ሼር ዊዝ ስፔሲፊክ ፒፕል ሶ ዊ ካን ቼንጅ ዘ ፐርሚሽን ሌቭል ቱ ሪድ ማለት ነው። ወደ ሪድ ልመልሰው። ሼር ደን። ሶ ተመልሼ እዛ በመሄድ ሰዓት አሁን ለምሳሌ አሁን አክሰስ ማድረግ ብፈልግ መቀየር አልችልም ፋይሉን ማለት ነው። ሶ ያንን ማድረግ አንችልም ወይስ እንችላለን የሚለውን ለማየት እንሞክር። ኦኬ አጌን አልኩኝ። ናው ሌት ሚ ትራይ ቱ ሴቭ ኢት። ሶ ሴቭ ማድረግ የለበትም። እንደምታዩት ጀስት ሴቭ ዲያሎግ ቦክስ ዲስፕሌይ እያደረገ ነው። ሪፕለስ ላርገው የስ ብየዋለሁ። ሶ እንደምታዩት ምንድነው የሚለው you do not have permission to open this file ማለት ነው። ይህን መክፈት እንደማልችል ነው። ስለዚህ ፐርሚሽን ከአድሚኒስትሬተሩ እንደሚያስፈልገኝ ነው እዚህ ጋር አስክ እያደረገኝ ያለው ማለት ነው። ስለዚህ ክሎዝ እናደርጋለን። ዶንት ሴቭ ነው የምንለው። ሴቭ ካደረግነው ሴቭ አይሆንም። ስለዚህ በአጭሩ ፐርሚሽኖችን እንደዚህ ቼንጅ ማድረግ እንችላለን ማለት ነው። ሶ ሌላኛው ኦፕሽን እንግዲህ ይህንኑ ፓዝ ለመክፈት እዚህ ጋር አሁን የተጠቀምነውን ፓዝ ማቴ ነው። ለምሳሌ ስላሽ ስላሽ አድርጌ አይሲቲ ሰርቨርን እዚህ ጋር ጽፌ ነበረ። ሶ ዩ ካን ዩዝ ራን መጠቀም ትችላላችሁ። ዩል ጎነ ራይት ኢት ራን አፕሊኬሽንን በመክፈት እዚህ ጋር ዩ ካን ታይፕ ልክ ከላይ ቅድም ኔትወርክ ላይ እንደጻፍኩት ፓዙን እዚህ ጋር መጻፍ ትችላላችሁ። አይሲቲ ሰርቨር ባክስላሹን ተጠቅሜ ማለት ነው። ኦኬ በሚል ሰዓት ይከፍታል ማለት ነው። ሶ አንዱ አዲስ ኦፕሬቲንግ ሲስተሞች ልክ ባለፈው እንደተናገርኩት ማለት ነው we have got different options ማለት ነው። የተለያዩ ኦፕሽኖች አሉ። ስለዚህ አንዱን በመጠቀም የምንፈልገውን ስራ መስራት እንዲችል ያስችሉናል ማለት ነው። ስለዚህ በቅድሙ መጠቀም ይቻላል። ኦሬልዝ ደግሞ በዚህም በቀላሉ ራንን ከፍተን አክሰስ ማድረግ እንችላለን ማለት ነው። ስለዚህ ሁለቱም በዚህ መልኩ
እየከፈትን ፋይላችንን አክሰስ እንድናደርግ ይጠቅሙናል ማለት ነው። ሶ ለዛሬ የነበረን ቱቶሪያል ይህን ይመስላል። ለኔክስት ከዲኤችሲፒ ጋር የተያያዙ ነገሮችን ይዘን ለመቅረብ እንሞክራለን። ለፔጃችን አዲስ የሆናችሁ ተከታታዮች ሰብስክራይብ በማድረግ ፔጃችን ላይ የምንለቃቸውን ቪዲዮዎች በቀላሉ ለመከታተል ያስችላችኋል። ስለነበረን ቆይታ አመሰግናለሁ። ቴንክ ዩ